O egzio adhneso. O egzio sarheso. Yih የእግዚአብሔር ወዳጅ ቅዱስ ዳዊት የተናገረው የትንቢት ቃሉ ነበር። እግዚአብሔር የሚሰራውን እግዚአብሔር የሚያደርገውን አስቀድሞ ለነቢያት ሳይናገር ለነቢያት ሳይገልጽ አንዳችም ያደረገውና የሰራው ሥራ የለም። አስቀድሞ ሁሉ ነገር ተጽፎ ሁሉ ነገር ተዘጋጅቶ የነቢያትን ትንቢት አንድ ባንድ እየፈጸመ ነው የመጣ ጌታ። ከዚህ ላይ ሲደርስ ይሄ ትንቢት ቃል ቅዱስ ዳዊት ኦ እግዚኦ አድህንሶ ኦ እግዚኦ ሰርህሶ ብሎ ይህንን ትንቢት ቃል ተናግሮ ነበር። መዝሙር 107 ከቁጥር 25 መዝሙር 117 ከቁጥር 25 ይህም ከግዕዝ ወደ አማርኛ ሲለወጥ አቤቱ እባክህ አሁን አድን አቤቱ እባክህ አሁን አቅና ማለት ነው። በዚህ አርስት ላይ እንግዲህ ዛሬ ስለ ሆሳዕና እግዚአብሔር የገለጸልንን የፈቀደልን ያህል በትንሹ እንነጋገራለን። እንግዲህ አሁን እንግዲህ በዚህ አርስት እንነሳለን። የሆሳዕናን ምስጢሩን ጥንተ ነገሩን ለማወቅ የሆሳዕና ጉዞ የሆሳዕና መንገድ ኢያሪኮ ላይ ነው የተጀመረው። የማዳን ጉዞ ሆሳዕና ማለት መድኃኒት ዛሬ እናና እባክህ አድን እባክህ አቅና ማለት ነው ሆሳዕና ማለት። ይህን ለማድረግ ጌታችን ጉዞ ኢያሪኮ ላይ ነበር። ከደቀ መዛሙርቱ ከቅዱሳት አንስት መላ ቤተሰቦቹን 120ውን አስከትሎ ጉዞ ሲያደርግ ከ120ው ላይ ደግሞ በእለቱ ትልልቅ ነገሮች በአለም ላይ የሚታወቁትን አንደኛ የአራት ቀን ሬሳ የነበረውን አላዛርን ከሙታን አስነስቶ አስከትሎታል። ይህ ታላቅ ዜና ስለነበረ አላዛርን ለማየት ከሙታን የተነሳውን ለማየት ብዙ ሰዎች ተከትለዋል። ሁለተኛይቱ ደግሞ በፈሪሳዊው በስሞን ቤት ተቀምጦ ለራት ተጋብዞ ሳለ የአልባስጥሮስ ውድ የሆነ ብልቃጥ በ300 ዲናር ወርቅ ገዝታ መጥታ በዚያ ሽቱ ያርከፈከፈችለት በእንባዋ እግሩን ያጠበችው በጸጉሯም የመዘመዘችው ታላቋ መግደላዊት የመግደል ሰው ማርያም ከኃጢአቷ ተላቃ ከኃጢአቷ ነጽታ አርስት ሰባት አርስት አጣው በላይዋ ላይ የነበረውን አስወግዶላት የጌታ ደቀ መዛሙርት ከሆኑት ጋራ ከነሱ ጋር ተከትላ ነበር። የታወቀች በከተማ የምትታወቅ ሰው ስለነበረች ኃጢአቷ ተሰረዩላት ከደቀ መዛሙርቱ ጋራ ተከታይ ነበረች። እንደዚህ ብሎ ጉዞ ከኢያሪኮ ተነስተው አሁን ጉዞ ወደ ደብረ ዘይት ነበር። ደብረ ዘይት አቅንተው ደብረ ዘይት ከሚባለው ቦታ ሲደርስ ያለም ሁሉ ቋንቋ ተጽፎ በሚነበብበት በዚያ አካባቢ ጌታ ሁሉ ጊዜ በዋሻው እየገባ በሚጸለይበት ቦታ አካባቢ ደረሱ። ከዚያ በኋላ ጉዞውን ወደ ቤተ ፋጌ አቀናና ወደ ቤተ ፋጌ ወደ ላይ ቀና ብሎ በስተ ምስራቅ በኩል ደብረ ዘይት ከመካከሉ ላይ ሆኖ በስተ ምስራቅ እና አዜባዊ አቅጣጫ ያላት ናት ፋጌ። ፋጌ ማለት የተመሳቀለ ቦታናና ፎናና ማለት ነው። ፎናና ማለት እንዲህ ያልተስተካከለ ማለት ነው።
ከዛ አካባቢ ሁለት እናትና ልጅ አህዮች ታስረው ነበር። ጌታችን ወደዚያ ሄዳችሁ አህያዋ ከልጇ ጋራ ታስራ ታገኛላችሁ እሷን ፈትታችሁ አምጡልኝ ማንንም ቢጠይቃችሁ ለጌታ ያስፈልገዋል በሉ ብሎ መልእክተኞች ላከ። ደቀ መዛሙርቱ ሄዱ ከተባሉት ወታ ቀጥታ አህያዋ ከነወርንጫዋ ታስራ አገኙት። ይህ እንግዲህ ትንቢቱ አስቀድሞ ዳዊት አቤቱ አሁን አድን ብሎ ነበርና ከዚያ በፊት ዘካርያስ የአህያዋን ጉዳይ አስቀድሞ በትንቢት አስቀምጧል። ዘካርያስ ምን አለ? ዘካርያስ ምዕራፍ 9 ቁጥር 9 ላይ እስከ 10 አንቺ የጽዮን ልጅ ሆይ እጅግ ደስ ይበልሽ፣ አንቺ የኢየሩሳሌም ልጅ ሆይ እልል በይ፣ እነሆ ንጉሥሽ ጻድቅና አዳኝ ነው፣ ትሑትም ሆኖ በአህያይቱ በአህያይቱም ግልገል በውርንጫይቱ ላይ ተቀምጦ ወደ አንቺ ይመጣል። እንዲህ ነበር የተነገረው። አሁን ያንን ትንቢት ሲፈጽመው ጌታ ሄዱና አምጡልኝ አለ። የታሰሩትን አህዮች ሲፈቱ ደቀ መዛሙርቱ ለምን ትፈታላችሁ ብለው ባለቤት ጠየቋቸው። ለጌታ ያስፈልጉታል እንደተባሉት ለጌታ ያስፈልጉታል አሏቸው። ባለቤቶቹም የጌታ ቃል ስለሆነ አልከለከሉም፣ ለቀቁላቸው። ይዘው መጡ። ወደ ጌታ ደረሱ። ጉዞ አሁን ወደ ኢየሩሳሌም አቀና። 10 ምዕራፍ በእግር ጉዞ ተጉዘዋል። 10 ምዕራፍ በጉዞ በእግር ጉዞ መጓዛቸው የአስርቱ ቃላት ምሳሌ። እስከ ኢየሩሳሌም ቤተ መቅደስ ጉዞ 14 ነው የሚሆነው፣ 14 ምዕራፍ ነው የሚሆነው። አራቱ የኪዳነ አብርሃም፣ የኪዳነ መልከጼዴቅ፣ የኪዳነ ዮሐንስ የኪዳነ ኖህ የአራቱ ቃል ኪዳን፣ እነዚህ 14 ምዕራፍ የሚባሉትን እነዚህን ያሰርቱ ትዛዛት ወይም ያሰርቱ ቃላትን ወይም ኪዳነ ኖህን ወይም የመልከጼዴቅን የአብርሃምን ግዝረት የጥምቀተ ዮሐንስን እነዚህን አበይት ነገሮችን ምሳሌ የነበራቸውን በመጨመር እስተ ኢየሩሳሌም ድረስ 14 ምዕራፍ ይሆናል። 10ሩን በእግር ጉዞ፣ አራቱን ግን በአህያይቱ ላይ ተቀምጦ ነበረ። ታህያይቱ ላይ ሊወጣ ሲል ልብሳቸውን ነነጎዘጎዙለት ይላል። ከአህያዋ ላይ ንጹህ ልብሳቸውን አውጥተው አነጠፉ ጀርባዋ ላይ። ከዚያ ላይ ጌታ ተቀመጠ። ትንቢት ይፈጸም ዘንድ አንቺ የጽዮን ልጅ ሆይ እጅግ ደስ ይበልሽ፣ አንቺ የኢየሩሳሌም ልጅ ሆይ ልዩ ደስ ይበልሽ እልል በይም፣ እነሆ ንጉሥሽ የዋህ ሁኖ ጻድቅና አዳይ ነው፣ ትሑትም ሁኖ በአህያይቱም ግልገል በውርንጫይቱ ተቀምጦ ወደ አንቺ ይመጣል የተባለው አሁን በትክክል ትንቢቱ ተጠናቀቀ፣ ተሰራ ማለት ነው። ታህያይቱ ላይ በወጣ ጊዜ ጌታ ጉዞ ወደ ኢየሩሳሌም ሲጀምሩ ድንገት መንፈስ ቅዱስ ወረደ፣ አገሪቱን መላት። አምደ ብርሃን በአህያይቱ ላይ ወረደ። ያን አምደ ብርሃን ሲወርድ ነገደ መላእክት እንዳሉ ወረዱ። በዚህን ጊዜ አፋቸውን ያልከፈቱ
ከናታቸው ጀርባ ያሉ ጦት እየጠቡ ያሉ ህፃናት አይሩክ ሽማግሌዎች በመንፈስ ቅዱስ አንድ ሆነው ተቃኝተው ማንንም አስተማሪ ሳይኖራቸው ማንንም ሳይቃኛቸው በአንድ ድምጽ ሆሳዕና ባርያም ለዳዊት ልጅ አዳይ መባል ይገባሃል የሚለው መዝሙር ህዝቡ አንድ ጊዜ ሆ ብሎ ዘመረው መላእክት ከመስጋናቸው ጋር ተቀላቀሉ ሰማዩም ምድሩም ደቂቀ አዳምም መላእክተ ሰማይም በጌታ ተገናኙ ያቺ አህያ ለሁለ መንበር ኪሩቤል የተሸከሙትን ዙፋን ሆነች ማለት ነው አያችሁ ስራተ ሰማይ ተሰራ በምድር ከሰማይ የነበረው ዙፋን በመሬት ላይ ተሰራ ዙፋን የጌታ ዙፋን በዛች ባህያዋ ላይ እግዚአብሔር ዙፋን አደረገ አህያይቱን ፈትታችሁ አምጡልኝ ብሎ ጌታ ተናግሮ ነበር ያህያይቱ ትርጉም አላት እነዚህ አህያይቱ ከነ ልጆቿ ያዳምና የሔዋን ምሳሌ ነበሩ ሁለቱ ሁለቱ በዲያብሎስ እስረኞች ነበሩ ፈትታችሁ አምጡልኝ አለ ጌታ ታጥያት ተፈታነ ሁላችን ማለት ነው ደስ ይበላችሁ ካጥያታችን ፈትቶ እሷን ዙፋን አድርጎ አው ንጉስ ነውና አሁን የቤተ ክርስቲያናችን ንጉሰ ነገስታችን ነውና ጉዞውን ወደ ኢየሩሳሌም መንግስቱን ያስተዋወቀ ነው ለው ሰዎች እየተመሰገነ ሲሄድ ቅናት ያደረባቸው የቅናት መንፈስ የሞላባቸው የምቀኝነት መንፈስ ያደረባቸው መልካም ነገር የማይመኙ መልካም ነገር ሊደረግ ደስ የማይላቸው ለሰው ጥሩ ነገር ሲደረግ ክፉ ነገር በሰው ላይ ሲደረግ ደስ የሚላቸው ክፉዎች ደግሞ ነበሩ ክፋታቸውን ይዘው ጌታን አትሰማምን እነዚህ ህፃናት እሚሉትን ሽማግሎቹስ ደቀ መዛሙርትስ ይህን ለእግዚአብሔር ብቻ መዘመር የሚገባውን መመስገን የሚገባውን ለሰው ሲያመሰግኑ ዝም ትላልህን ለምን ዝም አታሰኛቸውም እያሉ መጡ ክፉ መንፈስ እንዲህ ይቀናል አዎ ምስጋና አይወድም ክፉ መንፈስ ይቀናል በሰዎች አድሮ ጌታ ሊዋጋ ጥንቱንም በጾሙ ጊዜ ድል ያለው ሰይጣን አሁን በጾም በስስት በፍቅረ ንዋይ ድል የተነሳው ሰይጣን የት ሊጠብቀው ነው ወደ ቤተ መቅደሱ ሊጠብቀው ነው ማለት ነው ይሄን ተቃውሞውን ይዞ ስስቱን ይዞ አዎ ፍቅረኑ አይሁን ይዞ በካህናቱ በመኳንንቱ በእነዚያ ክፉ መንፈስ በያዛቸው ሰዎች አድሮ እየተቃወመ ነው ጌታም መለሰላቸው ህፃናቱን ደቀ መዛሙርቴን አታመስግኑ ብትሉ እኮ እናንተ የቤታን ያድንጋዮች ያመሰግናሉ አለ ጌታ አዎ ይሄን ሲል ከቢታንያ ያሉ ደንጋዮች እየተገለባበጡ አዎ አድገበለሃምን ያናገረ አምላክ ደንጋዮች ሆሳዕና ያሉ ከመላእክት ከደቂቀ አዳም ህፃናቱ ጋር ያመሰግኑ ጀመር በጣም የሚያስደንቅ ታምር ነበር ይሄ የእግዚአብሔር ድንቅ ስራ ደንጋይ የሚያናገረ አምላክ ደንጋይ የሚያዘምር አምላክ እንዲህ ያደረገ ጉዞውን ሲጀምር አምላክ ቸር ነው የቸርነቱ ብዛት ከዚያ በጉዞ ላይ የዳዊት ልጅ ማረን እያሉ በጉዞ ላይ እውሮች ተገናኙት አዎ ታሪክ ማወቅ እንዴት ያለ ጥሩ ነገር ነው
አባታቸውን ዳዊትን አነሱ። አዎ ከዳዊት ዘር ይመጣል ተብሎ ትንቢት ተነግሮ ነበርና ታሪካቸውን አነሱ። እነዚያ አይናቸው የተሰወረ ልቦናቸው የበራላቸው ጌታ ማቅርባቸው አለ። ይዘው አቀረባቸው። ምን እንዳደርግላችሁ ትፈልጋላችሁ አላቸው። የፍጻሜ ጊዜ ነውና አይኖቻችን እንዲበራ አሉት። እወዳለሁ ብሎ አይኖቻቸውን በእጁ ዳሰሳቸው። ህይወት መድኃኒት በሆነች ጣቱ ሲነካቸው አይናቸው በራላቸው። ያን ደስታ ያን ዝማሬ እንደገና የበለጠ አደመቀው። እልልታው ሆታው ግርግርታው የበለጠ ምስጋናውን አደመቀው። ከዚያ አያይዞ ደረሱ ኢየሩሳሌም። ኢየሩሳሌምን ዞሮ ቤተ መቅደሱን 3 ጊዜ ዑደት አደረገ። 3 ጊዜ ማድረጉ የአንድነት የሶስትነት ምሳሌ። ከዚያ ወደ ቤተ መቅደስ ነው የሚገባው ጌታችን። ወደ ቤተ መቅደስ ያን ቤተ መቅደስ 46 ዓመት የተሰራ በጥራት የተሰራ ቤተ ክርስቲያን ነው። መስዋዕተ ኦሪቱ የተሰዋበት ነው። እጣኑ የህሉ ቁርባን የበጉ የፍየሉ የከብቱ የዋኖሱ የርግቡ የድንቢጦቹ ይሄ ሁሉ መስዋዕት የሚቀርብበት ቅዱስ ቦታ ነው። በዚያ ቅዱስ ቦታ እነዚያ ተቃዋሚዎች ገብተውበት መቅደሱን አርክሰውት ነው ያገኘ ጌታ። አዎ ክፉ መንፈስ ያደረበት መልካም ሥራ አሰራምና ያ ቤት ኢሳይያስ የተናገረው እነ ዳዊትም የተናገሩት ያ ቤቴ የጸሎት ቤት ይባላል ተብሎ በትንቢት የተነገረው ቤት የእግዚአብሔርን ቤት መሆኑ ቀርቶ ቤቱ የንግድ ቤት ሆኖ ተገኘ። በማን? በነዚያ በተቃዋሚዎቹ። ተቃዋሚዎቹ ቤተ መቅደሱን ተቆጣጥረው ታገኘ ጌታ። ያገለግሉኛል ብሎ የመረጣቸው ቤተ መቅደሱን ያስከብራሉ ተብለው የተመረጡት ተቃዋሚ ሆነው ተገኙ። እናገለግላለን የሚሉ የራሳቸውን ህግ ያስገቡ የመጽሐፉን ሥራ እየጣሉ ቤቱን የንግድ ቤት አድርገው ታገኙ። አሳዘነው። እግዚአብሔርን አሳዘነው። ያ የክብር ጌታ ከሀያይቱ ወርዶ የጅራፍ ገመድ አበጅቶ እንዳለ በጅራፍ እየገረፈ አስወጣ። ላሙንም በሬውንም ፍየሉንም በጉንም ዋኖሱንም ርግቡንም ድንቢጡንም ሁሉም የቀረ ነገር የለም። ያን ሁሉ አስወገደ አስወጣ ጌታ። ቤቱን አጸዳ። ሰዎቹንም ውጡ አለ። የብር ለዋጮችንም ገበታቸውን ገለበጠ። ቤቴ የጸሎት ቤት ይባላል አለ። ያ ቤተ መቅደስ ያ የእግዚአብሔር ቤተ መቅደስ ወገኖች ከዛን ሰዓት ጀምሮ ኦሪት አለፈች። ከዛን ሰዓት ጀምሮ ጌታ ገርፎ ሲያስወጣ እነዚያ የሚታረዱ በሬዎች ኮርማዎች አው ፍየሎች በጎች የሚሰውትን ሁሉ አስወጣ። ከዛሬ ጀምሮ እንግዲህ በዚህ ቤተ መቅደስ መስዋዕት አይደረግም። እናንተ እንስሳዎች በተፈጥሮ የኔ ገንዘቦች ሆናችሁ። ከዛሬ ጀምሮ እንግዲህ እነዚህ በክፉ መንፈስ የተጠመዱ ለኔ አገልግሎት የማይችሉ የነሱም ስልጣን ተሽሯል። ትንቢታቸውም ተነስቶባቸዋል። እነሆ አገልግሎታቸውም ተሽሯል። መስዋዕታቸውም ከዚህ ወዲያ አይሰራም ሲል ጌታ አስወጣው ጠቅሎ። ከዚያ በኋላ አዲሱ መስዋዕት ማንን ሆነው? አዲሱ ቁርባን ራሱ ነው የሆነው ጌታ። ከዚያ በኋላ ከብት አልገባም። ሌላ መስዋዕት አልተሰዋበትም። ያ ቤተ መቅደስ አቆመ።
ምክንያቱም የሸቀት ስለነበረ ሰራተኞቹም ከነታቸውም ትንቢታቸውም ተነሳቸው ቤቱ ጸዳ። አዎ የጽዳት ቀን ነው። ያጅራፍ ዛሬም አለ። ያጅራፍ ዛሬም እንደተቃጣ ነው። ሁለተኛው ቤቅደስ የኔና የናንተ ልቡና ነው። አዎ የእግዚአብሔር ቤተ መቅደሶች ተብለናል። መንፈስ ቅዱስ አድሮብናል። እንደ ኮርማው እንደ በሬው ትቢትን ይዘን እንደ ሌሎችም የተለያየ ጠባዮችን ይዘን በልዩ ልዩ ኃጢአት መጥተን ከዚህ ቤተ መቅደስ ብንቆም ብንገባ ያጅራፍ አለ። እግዚአብሔር ይቀስፋል፣ እግዚአብሔር ይገርፋል። እግዚአብሔር የሰውን ቆሻሻ አይፈልግም ጽድቁን እንጂ። አዎ ከብት ብቻ አይደለም ተባሮ የሚቀረው፣ ሰውም ከእግዚአብሔር ቤት በንጽህና ካልቀረበ እንዲህ አይነት ነገር ያጋጥመዋል ማለት ነው። ወገኖች ያቺን ቤተ መቅደስ ለዝችኛይቱ ለአዲስቷ ቤተ መቅደስ ያሸጋግራት አንጽቶ ቀድሶ አስተካክሎ ወሉሎ ለቀጣዩዋ ቤተ መቅደሳችን በንጽህና እንድናገለግላት ሁለተኛ እንዲህ አይነት ነገር በቤተ መቅደሱ እንዳይፈጸምባት ያ ማስጠንቀቂያ አድርጎ ለአዲስቷ ለሐዲስ ኪዳን አስረክቦናል ማለት ነው። ልብ እንበል ጌታ ባርኮ ሰጥቶናል፣ ቀድሶ ሰጥቶናል፣ ድው ይፈውሶባት። አዎ አንጽታችሁ አክብራችሁ ከያዛችሁ ሁሉን ነገር ታደርጉባታላችሁ። ስልጣኔን ሁሉ በሙሉ ለእናንተ ሰጥቻለሁ ብሎ እግዚአብሔር አስተካክሎ ለሐዲስ ኪዳን አስተላልፏል። የወሰደብን ነገር የለም። ከሱ ላይ ያለውን ስልጣን በጴጥሮስ አማካይነት ለአስራ ሁለቱ ሐዋርያት ድውያንን ፈውሱ፣ ሙታንን አንሱ፣ ለምጻምን አንጹ፣ አጋንንትን አውጡ፣ ሁሉ ነገር ይደረግላችኋል፣ በእምነት ብትጸልዩ ተራራው ዝቅ ይልላችኋል፣ ኮረብታው ይወርድላችኋል፣ ዛፉን ተነቅለ ከዚያ ማዶ ሂድ ብትሉት ይሆንላችኋል። የሚሳናችሁ ነገር የለም። ሙሉ ስልጣን ተሰጥቷል ለቤተ ክርስቲያን እና ለእናንተ ወገኖች። እንዲሁ ሁነን ከተገኘን ይሄ ቤተ መቅደስ እውነተኛ ቤተ መቅደስ ነው፣ የእግዚአብሔር መገልገያ ነው። ወደዚህ ስንመጣ ይህን ይዘን ይህን አስበን ለእግዚአብሔር ክብር ሰጥተን ከሌሎች ነገሮች ሁሉ ተቆጥበን ከዚች ቅጽር ግቢ ስንደርስ ከሁለንትናችን ነፃ ሁነን ንጹህ ሁነን ልንገባባት ይገባል ማለት ነው። ዛሬ የሚያስተምረን ይህንኑ ነው ጌታችን። አዎ ወገኖች ይህ የክብር ጌታ እንደዚህ አድርጎ ቤተ መቅደሱን ካነጻ በኋላ ወደ ቢታንያ ወጣ። በዚያ አድሮ ሲነጋ ወደ ቤተ መቅደስ ሲመለስ በለስ አየ። አንዳች ፍሬ ይገኝባታል ብሎ ወደዚያ ቢሄድ በለሲቱ ቅጠል ብቻ ሆና ተገኘች። ቅጠል ብቻ። የታየና ፍሬ ስላላገኘባት ጊዜውም የበለስ ወራት ስላልነበረ ለምለም ብቻ ሆና ስለተገኘ ለዘላለም ፍሬ አይገኝብሽ። ወዲያው ከመቅጽበት ደረቀች። አዎ ኳ ኮርኳ ብላ ወዲያውኑ ደረቀች። ጴጥሮስ አየና ጌታ ሆይ አለው፣ ያቺ ረገምካት በለስ እኮ ደረቀች አለው። ጴጥሮስ አለው እንደሷ ብቻ አይደለም ማድረግ የምትችል፣ ከዚህ የበለጠ ካመናችሁ ማድረግ ትችላላችሁ። አዎ
እኔ ብቻ ባደረኩት አይደለም ይቀር እናንተም ከዚህ የበለጠ ማድረግ ትችላላችሁ። አዎ ያንን ስልጣን ይዞ ነው በኢየሱስ ክርስቶስም ብሎ ኤንያን ተነስ ቁርጭምጭም ትይጽናና ቁም ባለው ጊዜ ያ ሽባ ከናቱ ማህፀን ጀምሮ ሽባ ሆኖ ፖሊዮ ያደቀቀው በሽተኛ ብድግ ብሎ ተነስቶ ቆሞ ወደ ቤተ መቅደስ የተከተላቸው። አዎ እግዚአብሔር የተመሰገነ ስልጣኑ ሰጥቶናል። ሐወቅነበትኛ ቤተ መቅደሱ ለኛ ድህነታችን ነው ክብራችን ነው ንጽህናችን ነው የዘላለም ርስታችን መውረሻችን በዚህ መሰላልነት የላይኛዋን ኢየሩሳሌምን የምንወርስባት ቤተ መቅደስ ነው ማለት ነው። ወገኖቼ እንግዲህ የጽዮን ልጅ ደስ ይበልሽ ተብሏል። እንግዲህ እኛንም ይመለከት ነው ሁላችንም ደስ ሊለን ይገባል እልል ልንል ይገባል። ጌታችን በቤተ መቅደሳችን ለዘላለሙ ንጉሳችን እንደሆነ አስቀድሞ ገብርኤል ሰብኮ ነበር። ብስራቱ ለናቱ በሚነግራት ጊዜ ይሄ የሚወለደው ካንቺ የሚወለደው ለዘላለሙ በያዕቆብ ቤት ነግሶ ይኖራል ብሎ ወንጌሉን ሰብኮልን ነበር። ያ ገብርኤል የሰበከለት ያ ሕፃን ተወልዶ 33 ዓመት ሆኖት እነሆ በቤተ ክርስቲያን በቤተ መቅደስ ላይ ነግሶ ክብሩን አየነለት። ሰማያዊ ክብሩን አየነለት። በታላቅ ተራራ ላይ ክብሩን ገለጸ በደብረ ዘይት። ተራራ ምሳሌነት አለው። በመጀመሪያ ለሙሴ ተገለጠለት በተራራ ላይ ነው። እያንዳንዷ ጌታ የሚሰራትን ስራ ሁሉ ያችን እያስተካከለ ነው ለሐዲስ ኪዳን ያወረሰን። ቃላቱን ለሙሴ ሲነግረው ሲያነጋግረው በደብረ ሲና በታላቅ ተራራ ሆኖ በጭጋግ ተሸፍኖ በእሳት እየነደደ ያተራራው አውሎ ነፋስ ጥቅል ነፋስ እያውለበለበው ጨለማ ጋርዶት እጅግ ግርማው የሚያስጨንቅ ሙሴ በዚያ ውስጥ ገብቶ ነበረ። ነፋሱ እንዲህ ያወዛወዘው እዚያ ውስጥ ገብቶ የጌታን ድምጽ የሰማው በተራራ። ያን መለኮታዊ ግርማ ግን ዛሬ በአካለ ስጋ በደብረ ዘይት የታየውን የዛን ጊዜ ገና ሰው ስላልሆነ ማየት ሙሴ አልተቻለውም። ቃል በቃል ግን ይነጋገሩ ነበረ። ቃሉን አሰምቶታል። ቀጠለ። ስጋ ለብሶ ደቀ መዛሙርቱን ይዞ ሙሴን ከመቃብር ኤልያስን ከብሔረ ሕያዋን ደቀ መዛሙርቱን ካሉት መርጦ ደብረ ታቦር ይዟቸው ወጣ። ደብር ታላቅ ቦታ፣ የቤተ ክርስቲያን ምሳሌ፣ የሐዲሷ ኪዳን ቤተ ክርስቲያን ምሳሌ። ደብረ ታቦር ወጣ። አሁንም ጌትነቱን በክብር ሲገልጥላቸው እነዚህ ስጋ የለበሱ ደቀ መዛሙርት ያን ክብር ማየት አልቻሉ። ልብሳቸው ሲነጣ፣ ሰውነቱ ሲበራ፣ ብርሃነ ዕፀ መለኮቱ ሲንጸባረቅ ሙሴ ይሄይሰኒ መቃብር፣ ኤልያስም ወደ ሕያዋን ቦታ መልሰኝ፣ እነ ጴጥሮስም ሕዚ ጌታ ሆይ አንድ ዳስ ለአንተ አንድ ለኤልያስ አንድ ለሙሴ ሕዚ ብንሰራ መልካም ነበር እያለ እንደ ቅዠት ይናገር ነበር። ቀና ብለው ማየትም አልቻሉ። ደመና መጥቶ ጋረዳቸው፣ ሸፈናቸው። ከዚያ ደመና ድምፅ መጣ። እነሆ የምወደው የባህሪ ልጄ ይሄ ነው፣ እሱን ስሙት። ቀና ሲሉ ሲነሱ ጌታ ብቻ ነው የታያቸው። አሁን ያ ጌታ ሶስተኛ ጊዜ ክብር ጌታ ጉዞ ሊያጠናቅቅ ነውና ቤተ ክርስቲያንን ሲባርካት በጸለየባት በባረከባት ባደረባት በዋለባት በደብረ ዘይት ተራራ ተነስቶ ከዚያ ወደ ኢየሩሳሌም ወርዶ ሥርዓተ መንግሥቱን በቤተ መቅደሱ አጠናቀቀ። ቤተ መቅደሱን አንጽቶ ቀድሶ ማለት ነው። ስለዚህ ያቺ ቤተ ክርስቲያን
ሁሉ ጊዜም የተመረጠሽ ቤተክርስቲያን ስራ ስትሰራ ትኖራለች። አዎ አብዛኛውን የኢትዮጵያ ገዳማት ያን ተከትለው ነው የተሰሩት። ጥንታውያን ገዳማት የመጀመሪያው ገዳም ደብረ ሃሌሉያ ወይም ደብረ ዳሞ ታሪኩን ታውቃላችሁ። ምን ላይ ነው ያለ? አጼ ገብረ መስቀል ያነጹት የት ላይ ነው? ከትልቅ ተራራ ላይ መውጫ የለለው። አቡነ አረጋዊ እንዴት ወጡ? በዘንዶ ጅራት ተጭነው ተጠልፈው ወደ ላይ ወጡባት። የጻድቁ ተክለ ሃይማኖት የተመረጠው ቦታ ደብረ ሊባኖስ በተራራ የተከበበ ከተራራው ስር ያለ። አዎ በየቦታው ያሉት ገዳማት እነ ደብረ ሲና እነ ቁልቢ ታምራት የሚደረግባቸው አብያተ ክርስቲያናት ሁሉ ከፍ ካለ ቦታ ላይ ትንሽ ወለዋል እንጂ በዚህ ባባ ገደል ሁናችሁ ስታዩት የቦታ ሳይመስላችሁ ኢንጂነር ግርማ ምን ነው ዝም አለ? በዚህ በታች በኩል ሆኖ እንዲህ ሲያዩት ከፍ ያለ ቦታ አይደለም? አዎ ለዚህ ነው ብዙ ሥራ ታምራት የሚገለጽበት። የእግዚአብሔር ጥበብ አለው፣ ምስጢር አለው። ሌላ ቦታ ሳይሆን ራሱ መርጦ ይሄን ቦታ የሰጠን ምስጢር ስላላት ነው። ቤተክርስቲያን ከፍ ያለ ቦታ ላይ እንደዚህ ነው። ምክንያት እግዚአብሔር ሰማያዊ ነዋ። ከላይ ነዋ ክብሩ ያለ። ከላይ ክብሩ መንበሩ፣ ከዚህ ደግሞ የእግሩ መመላለሻ። አዎ ከዚያ ቤታ በላይ ነው ደግሞ እንዳንል፣ ከዚህም ደግሞ የእግሩ መመላለሻ ናት ይች። ምክንያቱም ከእኛ ጋርም ነው፣ ከዚያም ላይ ነው። ክብሩን ሲያንጸባርቅን አብያተ ክርስቲያናት ሁሉ እንኳን አብያተ ክርስቲያናት ቤተ መንግስታችን ሁሉ የኢትዮጵያ ከተራራ ላይ ነው። ተራራ ስትራቴጂ ቦታ ነው፣ ሁሉን የምታይበት ነው። እንጦጦን ተመልከታት፣ ደሴን ተመልከት፣ ጎንደርን ተመልከት። እያንዳንዱ በቃ ተራራ ላይ ናቸው። በቃ እንትኖቻቸው አዎ ጥንታውያን አባቶቻቸው ታሪክ ይከተላሉ፣ ከታሪክ ጋር ተቆራኝተው ይሄዳሉ። ያም አባቶቻቸውን ታሪክ መጠበቃቸው ክብር ሆኗቸው ነው የኖረ። ጠላት እንዳያጠቃቸው ከዚያ ሆነው ድል እንዲነሱ ነው። ይሄ ነውና ወገኖቼ፣ ዛሬም በዚች ከፍ ባለች ቦታ በሰያትል ቅዱስ ገብርኤል የተሰበሰባችሁ እግዚአብሔር ነፃ ያወጣችሁ በንጹሐ ቤተ ክርስቲያናችሁ በንጹሐ ቤተ መቅደስ ንጹሕ ሆናችሁ የተቀመጣችሁ የእግዚአብሔር ልጆች ክብር ይገባችኋል። አዎ ቤተ ክርስቲያናችሁን በእንዲህ አለ መልኩ ጌታ እንዳነጻላችሁ እንዳሳምረላችሁ እናንተም አሳምራችሁ ያዟት። ውስጣችሁን ንጹሕ አድርጉ፣ ውስጣችሁን ቀድሱ፣ ከልዩ ልዩ ነገር ነፃ ሁኑ። ጌታ እንዲመለከታችሁ ጌታ እንዲያያችሁ ንጹሐን ሆናችሁ እንዲያገኛችሁ። ውስጣችሁ ቆሻሻ ሆኖ ከተገኘ ግን ቅድም ያልኩት ያጅራፍ አለ። አዎ ያጅራፍ አለ። ያጅራፉ መጥቶ እንደዚህ አይደለም የሚያረገው። አንድ ነገር ስናደርግ ተሰውረን የሰራናትን ሁሉ ተሰውሮ የሚመጣ በሽታ ደዌ አለ። ይህን ሰው ልብ አይለው። አዎ ያጅራፍ አለ ነው የምላችሁ ዛሬ። ይህን ሰው ልብ አይለውም። ተሰውሮ የተደረገው ሁሉ ያጅራፍ እየገረፈ ከመቅደሱ በበሽታ በልዩ ልዩ ነገር ምክንያት እየሰጠ ከመቅደስ ያስወጣል፣ ይገርፋል። እና እኛ ሰላማውያን ሆነን ይህን ቤተ መቅደሱን ልናከብርለት ይገባል። ላከበረን ለወደደን አምላካችን ክብር ምስጋና ለሱ ይሁን። እግዚአብሔር ይመስገን። አክብሯችኋል፣ አድምቋችኋል፣ በመልካም ሁኔታ ተቀምጣችኋል። ከእግዚአብሔር ፊት ከመቆም ከእግዚአብሔር ፊት ከመቅረብ የበለጠ ምን ደስታ አለ ወገኖች? ከንጉሱ ፊት ነው ያለን። አሁን የሚጠራጠር አለ እንዴ? አዎ
አማኝ አይጠራጠም እርግጥ ነው ይሄው መስዋዕው ከዚህ ላይ አለ ንጉሱ ከዚህ አለ እናንተ ከፊቱ ናችሁ አክብሯችኋል ባይፈልጋችሁ ከዚች መርገጥ አትችሉ አዎ የውስጥ ችግር ያለበትን ራሱ እየኮረኮረ ያስወጣዋል ከዚህ መቅደስ ሰው አይደለም የሚነደው ይቀድም ያልኳችሁ ጅራፍ አለ ውስጥ ለውስጥ የሚሰራ የሚያባረር የሚያስወጣ እና ይሄንን ልንጠብቀው ይገባል ከዚህ በሰላም በጤና ያደረሰን ፈጣሪያችን አሁን ሱባኤውን ትናንትና አርብ አጠናቀናል ዛሬ ጀምሮ ህማማትን ምናስብበት ሰዓት ነው ህማማት ልዩ ሳምንት ናት ጾማም የተለየ ነው ስግደቷም ልዩ ነው ይሐዘን እያለቀስን እየተቆረቆርን ጌታችን ያን ቤተ መቅደስ እንዳጸዳ እነዚያ ክፉ መንፈስ ያደረባቸው ሊቃነ ካህናት መኳንንት ከዛችን ዕለት ጀምሮ ከሰኞ ጀምረው ስብሰባ ላይ ዱለት ነበሩ ዶለቱ ማለት ነው ዶለቱ ሲመካከሩ አሉ ሊቀ ካህናቱ ምን አላቸው እናንተ ሰዎች አለ እንዴው ምንም አይነት ምክራችሁ አልገባኝም አልጣመኝም አላቸው ይሄ ሁሉ ህዝብ ከሚጠፋ አለ ሮማውያን መጥተው በቃ አይሁድ በሀገራቸው ንጉስ አነገሱ ብለው ከሚያጠፉን ይሄን ሁሉ ህዝብ ከመናጠፋ አንድ ሰው ብንገል አይሻልምን አቤት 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 ውስጠ ምስጢሩ ትንቢት ነው እሱ ካልሞተ ድህነት የለም ነገር ግን ምክረ ካህን ክፉ ናት ህዝቡ በዚህ ተስማማ ትናንትና ሁርለት እንደዚህ ያለ ህዝብ ለረቡለት ይሞት ብሎ የፈረደ ህዝብ እስቲ ተመልከቱ ትናንትና አነገስነ ሆሳዕና ሆሳዕና ብሎ ህፃናቱ ሽማግሌው ድብልቅልቅ ብላ ከተማይቱ እውሩ በርቶለት አንካሳው ረትቶለት ያ ሁሉ ሰው ተደስቶ በልልታ በሆታ ያከበረው ንጉስ መልሶ እንደገና ውሾ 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 ውረድ ውረድ ተሰቀል ተሰቀል አየኛ ነገር ሙሴ ምን አለ ገልበጡ አጣ ትውልድ እንዴው እኮ የሚገርም ነገር ነው ገልበጡ አጣ ትውልድ ትናንት ሌላ ዛሬ ሌላ አዎ ጌታችን ያንን ድንቅ ነገር አሳይቶ በእለተ ረቡዕ ምክረ ሞቱ ይሙት በቃ ተብሎ ተፈረደበት ቀደም እንደነገርኳችሁ እንግዲህ ቤተ መቅደሱ ስለማይሰራ አገልግሎት ስለማይሰጥ ራሱ ያንድያ ልጅ እግዚአብሔር ልጅ ቤተ መቅደስ እሱ መስዋዕት ሆኖ ሊቀርብ ነውና የነሱ መስዋዕት የነሱ ክህነት አለፈ ለመስዋዕት እንግዲህ ተዘጋጀ ጌታችን ሐሙስ ፋሲካን እናንተ ጋራ ማድረግ ፈልጋለሁ አለቻቸው ደቀ መዛሙርቱን የት እናርግልህ የት ቦታ አሉት ሄዶ ወደ ከተማ እንስራ የተሸከመ ሰው ታገኛላችሁ እሱን ተከተሉትና ለጌታ ፋሲካን የሚያደርግበት ቤት ያስፈልገዋል በሉት አላቸው እንደ ተነገሩም ከተማ ቀጥታ ሲሄዱ ሰውየውን በእንስራዋ ተሸክሞ ሲሄድ አገኙት ጌታ ጥሩ ቤት የተነጠፈ የተጎዘጎዘ ያማረ አደራሽ ይፈልጋል ፋሲካን የሚያደርግበት ኑ አለላችሁ ብሎ ወስዶ የተዘጋጀ የተነጠፈ ምን የመሰለ ጽርሐ አርያም የሆነ ቤት ከዚህ ግቧል ያን ቤት የገማልያል ቤት ነበረ ይላል በቤተ ክርስቲያን ታሪክ የታላቁ መምህር የገማልያል ቤት ነበረ ጌታ ሀ ቤቱ ሲገባ የቤቱን ምሰሶ በእጆቹ ቢነካቸው እንጨቶቹ ሕያው ሆነው ለምልመው ቅጠል አውጥተው በቤቱ ጣራ ዘልቀው ታዩ ለምልመው
ባለቤቶቹ ወጥተው ጌታችሁ መምራችሁ የትኛው ነው እንሳለመው ሲሉ ዮሐንስ በመልክም በወጣትነትም ይመሳሰለው ነበርና ሐላ እሱ ነው ጌታ ብለው አሳዩት። ሄዶ ጌታ አገር ወደቀ ባረከው ባለቤቱም ተባረከሽ ቤታቸውም ተባረኩ። በዚያ ቤት በጋፍሱ ሁሉ ተዘጋጀለት። በዚያው ላይ አዲሱን ስርዓት እንግዲህ ለወጣውል ማለት ነው። አዲሱን ስርዓት ያን የኦሪቱን የከብቱን የበጉን የፍየሉን የዋኖሱን የርግቡን እነዚያን ሁሉ መስዋዕት አሳልፎ ተቀረበለት ከለሰለሰው ካማረው ዳቦ መርጦ ያንን ባረከው። ይህ ስጋዬ ነው እንካችኋል። ይህ ስጋዬ ነው እንካችሁ። ከወይኑም ያማረውን ወይን መረጠና በጽዋው ላይ አድርጎ ባረከው። ይህም ነገ በዕለተ ዓርብ የሚፈሰው ደሜ ነው ይሁላችሁ ብሎ ስርዓቱን ሐሙስ ማታ አዘጋጅቶ ሐዋርያትን አቅርቦ ስርዓቱን ለሐዋርያት ለሚተኩት አጠናቀቀ ማለት ነው። ሲቆርቡ ይሁዳም አብሮ ቆረበ። የሚገርማችሁ ነገር እዚህ ላይ ልብ የምትሉት ነገር አለ። ይሁዳ በቆረበ ጊዜ ቧ ሰይጣን ውስተ ልበ ይሁዳ ይላል። ሳያምኑ ሳይጸኑ ተንኮል እንደያዙ ጌታን ለመሸጥ እየተደራደረ ክፉ ስራ እያሰበ ያለ ሄዶ ያንን የጌታን ስጋ ሲቀበል ሰይጣን ገባበት። አያችሁ፣ በዛን ሰዓት ያ ሰይጣን መልቀቅ ነበረበት። ንጹህ ቢሆን ኑሮ አምኖ እንደ ወገኖቹ እንደ ወንድሞቹ ንጹህ ቢሆን ኑሮ ህይወት መድኃኒት በሆነው ነበረ። ወዲያውኑ ሰይጣን አሳበደውና አንገርግሮ ወስዶ ሊቃነ ካህናቱ 30 ብር ተቀብሎ ወታደሮቹን ጭፍሮቹን እየመራ አምጥቶ ጌታን ለማስያዝ በቃ። አይ በቀል እንዴት ያለ መጥፎ ነገር ነው። ወትወርድ አመጻሁ ዲበ ድማሁ፣ አመጻው ባናቱ ትወርዳለች ብሎ ዳዊት የተናገረው ትንቢት ጌታውን አሳልፎ ሸጠ። እሱም ራሱ ተሰቅሎ አንጀት ጉበቱ ተዘርፎ ከወገኖቹ ተለይቶ ያቺ ሲወል ጸድታ ጌታ ነፍሳትን ይዞ ሲወጣ የእሱ ነፍስ ብቻ ተለይታ ወደ ሲወል ወረደች። አለመታደል አለመታደል ነው እንግዲህ። እና እንዲህ ያለ ነገር ሆኖ ስጋው ደሙን መቀበል አይገባም ማለት ነው። ይሄ ሁሉ ለትምርታችን ተጽፏልና ወገኖች እንግዲህ አሁን እንግዲህ የሚጠብቀን እንዲህ እንዳማረብን ህማማቱን በስግደት በጾም በስጦታ በጥሩ ሁኔታ ተዘጋጅተን ይሄን የሰጠንን ጸጋ ስጋውና ደሙን የምንቀበልበት መልካም ሰዓት አሁን ነውና ሁላችሁም እንግዲህ ለትንሳኤው ለስጋው ደሙ የበቃችሁ ሁኑ። ተዘጋጅ መደምደሚያው ይሄ ነው። የሺ ፍልጥ ማሰሪያው ልጥ። አዎ፣ አለዚያ ቢደከም ምንም። አንድ ባህታዊ ነበሩ። እነዚህን ካህናት እኔ ሁላቸውን እጠላለሁ አሉ። እንዲያው በዚህ በያዝኩት አንካሴ ሆድ ሆዳቸውን እያልኩ እንዲያው እኔ ብቻ በቃቸው ነበር እጨርሳቸው ነበር አሉ። ግን ምን ያረጋል ካልተቀደሰ ወይ ቅንጭ ነገሩን ትንሲሉ እነሱ ካልቀደሱ ምንም አይነት ድህነት የለም። አዎ፣ ሀለ ቅዳሴ ምንም ነገር ህይወት የለንም ወገኖች። ከጎኑ የፈሰሰችው ውሃ መጠመቂያችን፣ ደሙ ኃጢአታችን የምናጥብበት፣ ስጋው የዘላለም ህይወት የምንወርስበት፣ በእነዚህ በሶስቱ መኖር አለብን ክርስቲያኖች። ይህን አጥብቄ ሁል ጊዜ እናገራለሁ።
ዘወ እዝን ሰሚ አለ ይስማ ጀሮ ያለው መስማትን ይስማ እግዚአብሔር ይጠብቃችሁ መልካም ባል ይሁንልን ክብራን ወገኖች ደስ ይበላችሁ መልካም ባል ይሁንልን ማሳሰቢያ ማሳሰቢያ ያን አንዲት ቃል ናት በመግቢያዬ ቁርሳችሁን ለእግዚአብሔር አትከልክሉ ብያለሁ እቺን አሁንም በዝንጋዬም ይሁን ባለመስማትም ይሁን ወይም እንዲያው ችላ በማለትም ይሁን ልታልፉት አይገባም እውነተኛ ጾም ሌላ ተጨማሪ አድርጉ አላልኩም እኔ ቁርሳችሁን ብቻ ዲፖዚት አታድርጉ ብያለሁ አዎ ቁርሳችሁን ዲፖዚት አታድርጉ የቁርሳችሁን ለእግዚአብሔር ስጡ ለአባቶች ይላካል እሷን አድርጉ እግዚአብሔር እናንተ ጋር አይሁን